በባለፈው የጀመር ነው ጃይራ እግዚአብሔር ያዘጋጃል ወይም እግዚአብሔር ያቀርባል ለምሪቱም ለህዝቡም ለህፃኑም ለእናቶችም ለአባቶችም ከሰማይ የጊዜው መልእክቱኑ የመጣው ነገር ምንድን ነው በእኔ አቅርቦት ኑሩ የሚል ድምፅ ነው በባለፈው ወደ ትምርታችን ወደ ኋላ ያስተማርኩት ምንድን ነው አዳም ባለመታዘዝ ምክንያት ከእግዚአብሔር ጋር ያለው ግንኙነት ሲበላሽ ዘፍጠት ምዕራፍ ሶስት ላይ መጥቶ እግዚአብሔር ለአዳም የነገረው ነገር ይሄንን ነው ከዚህ በኋላ ጥረ ግረህ ለፍተ በወዝ ላብ እንጀራህን ትበላለህ አፈር ነህና ወደ አፈር እስክትመለስ ድረስ እንጀራህን በምን ነው የምትበላው በወዝህ ላብ ነው የምትበላው የሚል ቃል ነው በሌላ አማርኛ ይሄ ንግግር የእርግማን ንግግር ነው ይሄ ንግግር ሰው ከእግዚአብሔር የበረከትና የአቅርቦት ህይወት ሲወጣ በህይወቱ የሚፈጠር የህይወት መልክ ነው በባለፈው አባት የሌለው በአባት ጥላስር የማይኖር አቅርቦት የለውም ብዬ ያስተምሪያለሁ የእርግማን ህይወት ማለት በራስ ጥረት በራስ ልፋት በራስ ሩጫ ላይ የተመሰረተ ህይወት ሰው እየመራ ከሆነ የእርግማን ህይወት ውስጥ ነው ያለው የበረከት የተባለው ህይወት ምን አይነት ነው ከተባለ የበረከት ህይወት ደግሞ በእግዚአብሔር አቅርቦት መሞላት ነው ብለናል እግዚአብሔር የሚያቀርብለት ሰው ያ ሰው በረከት ውስጥ ነው ያለው ወገኖች ሰዎች ከእግዚአብሔር አቅርቦት ውጭ ህይወት ሲመሩ በራሳቸው ጥረት በራሳቸው ብልጠት በራሳቸው ሩጫ እንጀራቸውን ለማግኘት በዚህ ዓለም ላይ ይደክማሉ ያ ነው የእርግማን ህይወት ያል ነው ስለዚህ ወደ በረከት ህይወት ለመግባት የእግዚአብሔርን ተስፋ ቃል ይዘን የጀመር ነው የእግዚአብሔር ተስፋ ቃል ምንድን ያለው ጌታ ባንዳች ነገር አታስቡ በንዳችስ ነገር አትጨነቁ የሰማይ ወፎችን ተመልከቱ የምድር አበቦችን ተመልከቱ የሚያስፈልጋችሁን በሰማይ ያለው አባታችሁ ምን ይላል ያውቃል። ከመጸለያችሁ በፊት ምን እንደሚያስፈልጋችሁ እንኳን ምን ይላል ያው በሌላ አማርኛ የሰማይ ወፎቹን እንኳን የሰማይ አባታችሁ ምን ይላቸዋል ነው የሚለው ይመግባቸዋል የምድር አበቦችን የሰማይ አባታችሁ ያለብሳቸዋል ነው የሚለው በአንድ ዲናር ሁለት ድንቢጦች ይገዛሉ ያለአባታችሁ ፈቃድ በምድር ላይ አንዲቱ እንኳን ምን አትልም አትወድቅም ስለዚህ ምን አይነት እርግጠኝነት እየሰጠ ነው መጽሐፍ ቅዱስ ቢባል በአባት ጥላስር ለሚኖሩ ዳግመኛ የተወለዱ ሰዎች በእግዚአብሔር አቅርቦት ነው የሚኖሩት ለምን አባትነት ውስጥ የተቀመጠው አንድ ምስጥር መጋቢነት ነው ወገኖቼ አቅራቢነት ነው ሰጭነት ነው ስለዚህ እግዚአብሔር ለሀጡም ለጻድቁ ዝናብን ያዘንባል ፀሐይንም ያወጣላል በሌላ አማርኛ እግዚአብሔር ለፍጥረቱ ፕሮቫይደር ነው ለእንስሳት በባለፈው አይተናል የምድር እንስሶች ምግባቸውን ፈልገው ወደ አንተ መዝሙር እዳዊት ላይ አላልንም እንጀራቸውን ፈልገው ወደ አንተ ይጮኋሉ አንበሳው ደቦል አንበሳው እንኳን በጉልበቱ አደለም እንጀራ የሚበላው ደቦል አንበሳው እንኳን ምግቡን ወደ አንተ ፈልጎ ምን ይላል ነው ያልነው ፍጥረት ሁሉ ሊመግባቸው ወደሚችል ነው የሚጮሁት ለምን የእግዚአብሔር መጋቢነት ውስጥ ነው ምን ያለው መትረፍረፍና እጥረትና ባዶነት የሌለበትን ሕይወት ሰው የሚሞላው የሚመራው በእግዚአብሔር አቅርቦት ውስጥ ብቻ ነው በባለፈው ነህሚያ ምዕራፍ ዘጠኝን ሙሉውን ስናጠና ምናል ስለ አባቶቹ ኃጢአት ከላይ ጀምሮ ሲናዘዝ እንዲህ ብሎ ተናገረ እስራኤልን በምረበዳ አርባ ዓመት በመራሃው ጊዜ ልብሱ አላለቀም ጫማቸው አላረጀም እግሮቻቸው አላበጠም ከአለት ውሃ ሰጠሃቸው ይበሉ ዘንድ ሰማያትን ከፍተ መና ሰጣቸው በምረበዳ በኖሩበት አርባ ዓመት ነው የሚለው አንዳች ነገር አልጎደለባቸውም በሌላ አማረኛ እስራኤል ከግብፅ ከባርነት ቤት ሲወጣ ይዞት የወጣውን ነገር አንድ ቀን ሁለት ቀን ሊያበላው ይችላል ውሃ ተሸክመው ወጥተው ከሆነ አንድ ቀን ሊጠጡ ሁለት ቀን ሶስት ቀን ሊያስኬሄድ ይችላል መጽሐፍ ቅዱስ ሲናገር በቡሃቃቸውን እንኳን ያቦኩትን እንኳን በወገባቸው ተሸክመው የወጡት እግዚአብሔር አንድም ነገር ጥላቸው አትውጡ ስላለ ያቦኩትን ሁለት ቀን ሊበሉ ሶስት ቀን ሊበሉ ሳምንት ሊበሉ ይችላል እስራኤል ግን አርባ ዓመት እየበላ እየጠጣ አንዳች ነገር ምን ሳይልበት ሳይጎልበት ይላል ለአርባ ዓመት አስር እና ሀያ ሰው አይደለም በሚሊየን የሚቆጠር ሰው ስጋ ሲፈልጉ ስጋ ውሃ ሲፈልጉ ውሃ ለሚበሉት ደግሞ ሰማያትን ከፍቶ መናን ለሊት በእሳት አምድ ቀን በደመና አምድ ለአርባ ዓመት ምናላቸው መራቸው በሌላ አማርኛ እስራኤል በማን ተመራ ሲባል በእግዚአብሔር ምን አቅርቦት እግዚአብሔር ነው ያዘጋጀው እግዚአብሔር ነው ያበላው እግዚአብሔር ነው የመገበው እግዚአብሔር ነው አርባ አመት ሙሉ ምን ያለው የመራው ይሄ የአዲስ ኪዳን ጥላ ነው ብለናል እኛ እግዚአብሔር በሰማይ ወዳዘጋጀልን መኖሪያና ቤት እስክትሄዱ ድረስ በዚህ በዓለም ምረበዳ ስትኖሩ ልክስ እንደ እስራኤል ህዝብ አባት ያለው ህዝብ በእግዚአብሔር በአባቱ አቅርቦት ነው የሚኖረው በራስ ጥረት መኖር ነው እርግማን በእግዚአብሔር አቅርቦት ውስጥ ከገባችሁ ያ ነው ብለሲንግ በረከት እሱ ነው አልቦት ሰው ቆፍሮ ሰው ብልጥኖ ሰው ነጥቆ ያመጣው የራሱ ጥረት እንጂ የእግዚአብሔርን አቅርቦት አይወክልም የእግዚአብሔር አባትነት ውስጥ ያለው ነገር ደግሞ ምንድን ነው ያቀርባል መዝሙር 23 ምን ይላል እግዚአብሔር እረኛዬ ነው በለመለመ መስክ ይመራኛል ውሃ ዘንድ ያሳድረኛል ነፍሴን መለሳት ስለ ስሙ በጽድቅ መንገድ ምን ይለኛል ይመራኛል እግዚአብሔር እረኛ ነው ብሎ ቀጥሎ ያለው ምንድን ነው የለመለመ መስክ ውሃ ዘንድ ያሳርፈኛል የለመለመው ስፍራ ለምን አስፈለገ ውሃው ለምን አስፈለገ ብትሎ ስለ መጋቢነቱ ነው የሚያወራው እግዚአብሔር ረኛ ነው ተብሎ የትም ዙረ ራስ ጥረግረህ ብላ ነው ለበጎች እረኛ የሚያስፈልጋቸው ለበጎች እረኛ የሚያስፈልጋቸው አንደኛ ከሚያጠቃቸው ምን እንዲል ነው እንዲጠብቃቸው ነው ለበጎች እረኛ ያስፈልጋቸው ሁለተኛ መርቶ አውጥቶ መርቶ ምን እንዲላቸው ነው እንዲያስገባቸው ነው ለምን የት ማደር የት መዋል በየት መንቀሳቀስ እንዳለባቸው ስለማያውቁ እንስሶች ስለሆኑ እረኛ ያስፈልጋቸዋል አስወጥቶ መልሶ ደግሞ ምን የሚል የሚያስገባ ካለበለዛ አንበሶች መካከል ሊሄዱ ይችላሉ ተኩላዎች መካከል ሊሄዱ ይችላሉ ተራሮች ላይ ሊወጡ ይችላሉ ስለዚህ በጎች እረኛ ያስፈልጋቸዋል የሚመራ ሁለተኛ ደግሞ እረኛው እየመራቸውም የሚያጠቃቸው አካል አለ ተኩላዎች አሉባቸው ቀበሮዎች አሉባቸው የሚያጠቃቸው ደግሞ እንዳያገኛቸው ከእንደገና ምን ይላል ይጠብቃቸዋል ሶስተኛ ነው የረኛ ኃላፊነት መመገብ ነው በለመለመ መስክ ምን ይለኛል ያሳርፈኛል በእረፍት ውሃ ዘንድ ውስጥ ምን ይለኛል ይመራኛል እረኝነት ውስጥ የእግዚአብሔር የእረኞች ዋና እረኛ የሆነው ክርስቶስ ምንድን ነው ለቤተሰቡ ኃላፊነቱ ቢባል አንደኛ ቤተሰቡን ይጠብቃል ከየትኛውም የጨለማ ኃይል ይጠብቃል ለዛ ነው ዮሐንስ ወንጌል ምዕራፍ አስር ቁጥር አስር ላይ ምንድ ነው የሚለው መልካም እረኛ እኔ ነኝ ኮነ ያለው ስለ በጎቼ እንኳን ነፍሴን አሳልፌ ምንላለሁ እሰጣለውን ምን አይነት እረኛ ነው ሲባል መልካም ዳዊት እኮ መልካም እረኛ ነበረ ስለ አንድ በግ ስለ አንዲት ጥቦት ለአንበሳ ራሱን አሳልፎ ይሰጣል ለድብ ራሱን አሳልፎ ይሰጣል ኢየሱስ ሲናገር ስለ በጎቼ ነፍሴን አሳልፌ ስለምሰጥ መልካም እረኛ እኔ ነኝ እኔ ነኝ እረኝነቱ ውስጥ ምንድን ያለው ጠባቂነቱ ነ ያለው እረኝነት ውስጥ ምንድን የክርስቶስ እረኝነት ውስጥ ምንድን ያለው መሪነቱ ነው ያለው የክርስቶስ እረኝነት ውስጥ ምንድን ነው ያለው ስትባሉ መጋቢነቱ ነው ያለው ይመግባል ያቀርባል ያዘጋጃል ጆቫ ምን አል ጃይራ እግዚአብሔር አምላክ ምን ይላል ያዘጋጃል ክርስቲያን በዚህ እምነት ነው በዚህ ምድር የሚኖረው ወንጀል የሚያቀርብ አለ የሚያዘጋጅልኝ አለ የሚመግበኝ አለ ብሎ ክርስቲያን ካላመነ ልክ ኢየሱስ ማቴዎስ ወንጌል ምዕራፍ ስድስት ላይ እንዳለት ከአዛብ ጋር ህይወቱ አይለይም እንደዚህ ነው ያለው ጌታ ይሄ ነገር ሁሉ እንደሚያስፈልጋችሁ ስለ እናንተ የሰማይ አባታችሁ ምን ይላል ያውቃል አህዛብ አለቀጥለው አህዛብ ይህን ሁሉ ለማግኘት ምን ይላሉ ይደክማሉ አየ አህዛብ ደክሞ ነው የሚያገኘው አህዛብ ጥሮ ነው የሚያገኘው አህዛብ ነጥቆ ይሆናል ማጅራት መጥቶ ይሆናል በዚህ ዓለም ሰርቫይቭ ለማድረግ ለምን ይሄ አለም ከእርግማን በኋላ የተባለው በራስ ጥረት ላይ ነው ህይወት የተመሰረተው ብሎት ነው እግዚአብሔር ሄደው ጥረ ግረ ትበላለ ማለት እንጀራ ሰርቫይቫልነት በዚህ ምድር የመቆየት የመብላት በዚህ ምድር የምፈልገውን ለማድረግ መጠቀም ያለብህ የራስህን ብቃት ነው የሚያቀርብልህ ከዚህ በኋላ የለም አህዛብ እነዚህን ሁሉ ለማግኘት ምን ይላሉ ይደክማሉ ይሮጣሉ አስራ ስድስት ሰዓት ይሰራሉ ለመንፈሳዊ ነገር ጊዜ የላቸውም ለእግዚአብሔር ነገር ጊዜ የላቸውም ለነሱ የእግዚአብሔር ነገር መቀለጃ ጊዜ ማባከኛ እንደውም ይህንም ጊዜ ወስደው ብንሰራበት ይጠቅመናል ነው የሚሉት ለምን እንጀራቸው ያለው የራሳቸው ጥረት ላይ ነው ኢየሱስ ግን ሲናገር የተናገረውን ስሙ ለእናንተ ግን በሰማይ ያለው አባታችሁ ይህ ሁሉ እንደሚያስፈልጋችሁ ምን ይላል ያውቃል ወንጭ አቅርቦት አቅርቦት መኖርና በራስ ጥረት መኖር ይለያያል ለዛ ነው እግዚአብሔር እኔ አቀርባለሁ እኔ አዘጋጃለሁ በእኔ አቅርቦት እንዲኖሩ ንገራቸው መልእክት አድርገ ሲለኝ ብዙ ሰዎች በራሳቸው ጥረት ስለሚኖሩ ነው በቁብ ስለሚኖሩ በቁጠባ ስለሚኖሩ በራስ ትጋት እቁብ አይጠቅምም አላልኩም እኔ ትጋት አይጠቅምም መስራት አይጠቅምም አይደለም የናንተ ህይወት ግን ትጋታችሁ ውስጥ አይደለም የተመሰረተው የእናንተ ህይወት የሚያቀርብላችሁ አካል አለ ያ አባታችሁ ለናንተ አይደለም ለሚበሩ እንስሶችን በራሪ ወፎችን የሚመግብ እሱ ነው የምድር ፍጥረቶችን ሌላ ይመግባቸዋል አላለም የናንተ አባት ምን ይላቸዋል ነው የሚለው ይመግባቸዋል የናንተ አባት ያለብሳቸዋል የናንተ አባት ይሰጣቸዋል ነው የሚለው ኢየሱስ እረኝነት ውስጥ ያለው ነገር ምንድን ነው ያቀርባል እግዚአብሔር አዛብ እነዚህን ለማግኘት ይጨነቃሉ ማለት በአለም ውስጥ አሁንም ጭንቀት ነው ሰዎች ቤት ለመስራት ይጨነቃሉ አደለ ለማግባት ይጨነቃሉ ለመልበስ ይጨነቃሉ በነጋ ቁጥር ዘይት ጨመረ ምግብ ጨመረ ዱቄት ጨመረ ጨመረ ስንዴ ጨመረ ስጋት ነው አለም ውስጥ ለምን እነሱ እየሰጉ ነው የሚኖሩት ለምን ህይወታቸው በራሳቸው ጥረት ላይ ነው ያለው በዚህ ዓለም እንጀራ አግኝተው በልተው ለብሰው ለመኖር በጣም ይጨነቃሉ የሰው ልጆች ለዛ ነው ማቴዎስ ወንጌል እናንተ በአንድስ እንኳን ነገር ምን እንዳትሉ እንዳትጨነቁ ብሎ ጌታ ራሱ የተናገረ? ከጭንቀት ሰው የሚወጣባት ብቸኛው ሚስጥር ስለኔ የሚያዘጋጅና የሚያቀርብ አለ ካለ እኔ የሚያዘጋጅና የሚያቀርብ የለም በቃ በራሴ ነው የምኖረው የሚል ሰው ልክ እንዳ አባት አለው አቅራቢ አለው ምንጭ አለው እኮ ግን እንደ ነው የሚኖረው በብዙ ልፋትና ጥረት በእርግማን እንጀራቸውን እንደሚበሉ ልክ እንደነሱ ሆኖ ዘመኑ ያልፋል ያለ ረፍት ይኖራል ማረፍ ከፈለጋችሁ በዚህ ዘመን ስለ እናንተ የሚያዘጋጅ የሚያቀርብ እናንተን መመገብ ሀላፊነቴ ነው ያለ እግዚአብሔርን አምናችሁ መንቀሳቀስ ከጀመራችሁ ነው ረፍት ህይወታችሁ ውስጥ የሚመጣው ካለበለዛ በዚህ ዘመን ስትኖሩ አታርፉም ለምን እንደማታርፉ ልንገራችሁ በዚህ ዘመን በዚህ ዓለም ከአባት ጥላና አቅርቦት ውጭ የሆነው ዓለም በፍጹም ረፍት እንዳይኖረው ታዟል ረፍት የሚባልም የለም ረፍት የሚባልም ሰይጣን አይሰጣቸውም ወንጭ አሁንም ስኬርሲቲው እየጨመረ ይመጣል ባለም ብያቸኋለሁ ባለፈው እየጨመረ ነው የሚመጣው የተወለዱበትን ቀን እስኪረግሙ ድረስ መሳቀቅ ፍርሃት ብዙ ጭንቀት ይከባቸዋል መጽሐፍን በማስረጃ የሚመጣውን ዘመን መልክ ሲናገር እጅግ አስጨናቂ ዘመን ምን ይላል ይመጣል ይሄ ወጋን ነቀልን ስላልንኛ የሚቀር አይደለም አለም እጅግ አስጨናቂ የሆነች ነው የምትመጣው ይሄን ማወቅ አለብህ ሰው በልቶ ለማደር ይጨነቃሉ ገና ይጨነቃሉ ከዚህ በላይ ለመልበስ ይጨነቃሉ ለመኖር ይጨነቃሉ በሚያስጨንቀው ዓለም ውስጥ ግን በአንዳች ነገር አትጨነቁ የሚል ትምህርት ሲመጣ በአንዳች ነገር ላለመጨነቅ ዋስትናው ምንድን ነው አትጨነቅ ያለ እግዚአብሔር ስለሚያቀርብና ስለሚያዘጋጅ ነው እስኪ ደግመ አሜን በል በራስ እንደሚኖር ሰው እንደ መመላለስ አይነት እርግማን የለም በራስ ጥረት ላይ የተመሰረተ ህይወት በራስ ማለት እጅ ላይ ባለው ባንተ ባለ ነገር እኖራለው በዚህ ምድር ብሎ ማሰብ ውስጥ እዛ ውስጥ ነው እርግማኑ እሚሰራበ ያኔ እጅ ላይ ያለውና በውስጥ የምትፈልገው አልጣጣም ሲለ ትልቅ ጭንቀት ይፈጠራል ለምን ህይወት ለፍተ ጥረ ግረ ብላ አፈርህና ወደ አፈር እስክትመለስ እንጀራህን በምንህ ነው የምትበላሁ በወዝህ ላብ ዝም ካልክ የሚመገብ የለም ትሞታለ ላብህን ካወጣ ግን ምንትላልህ አለ እግዚአብሔር ትበላለ ምሪቱንም ባረስካት ጊዜ እሾክና ሜኬላ ምን ትልብሃለች ታበቅ ልብሃለች አብረሃ አሰራም በተቃራኒ ነው የምትሄደው ከንተ ማለት ነው አዲስ ኪዳን ላይ የገመተው እግዚአብሔር እኔ አባት ነኝ አንዳች ነገር አያስጨንቃችሁ እኔ የምንላለሁ አለ አቀርባለሁኝ እስኪ እግዚአብሔር አባቴ ነው በሉ ያቀርብልኛል በሉ በዚህ ነው የምታርፉት የቢሌን የትሪሌን እቅድ ሊኖረን ይችላል የምናርፈው እሱ ስለኛ እኛ ያቀርባል ካልን ብቻ ነው አዲስ ኪዳም በአህዛቡና በክርስቲያኑ መካከል ልዩነት አለ ክርስቲያኑ በማን ነው የሚኖረው በአባት አቅርቦት ነው የሚኖረው እግዚአብሔር ምን ይላል እያለ ያዘጋጃል ያቀርባል እንዴት ነው በአባት አቅርቦት ውስጥ በረፍት የሚኖረው በአባት አቅርቦት ውስጥ በረፍት ለመኖር ምንድነው የሚያስፈልገው አባት ያቀርባል ያዘጋጃል እረኛ ነው ብለናል ይመግባል ሊዘነጋ አይችልም ስራውን የሚያስፈልጋችሁን እንኳን ከመጸለያችሁ በፊት ምን ይላል ነው የሚለው ያውቃል ለፈለፈ አልቀሰ እምባብዝታ አይደለም ሊሰጠ የሚፈልገው ያውቃል ልጆቹ ቤቱ ምን እንደሚያስፈልገው ይሄ የሱ እውነተኛ ቤተሰቡ ነው በገዛ ደሙ የገዛው ቤተሰቡ ነው ራሱን አሳልፎ የሰጠው ይሄ ቤተሰቡ ነው ይህንም ቤተሰብ ዝም ብለ ተቅበዝብዘ ኑር ሰማይ እንገናኝ አልሄደም የሚመራ አጽናኝ ሰጥቶናል የሚጠብቅ አጽናኝ መንፈስ ቅዱስ ተሰጥቶናል የሚመግብ የሚሞላ መንፈሱን የሚሞላ አቅርቦቱን ሰጥቶ ህይወትን የሚያትረፈርፍ የሚሞላ መንፈስ ቅዱስ ተሰጥቶናል እኛ ግን እንዴት እንኑር አሁን እግዚአብሔር ያዘጋጃል አያዘጋጅም እግዚአብሔር ያቀርባል አያቀርብም እዛ ላይ ዳውት የለኝም እኔ እግዚአብሔር ካለ እንደ ቃሉ ነው ጨነቁን ያቀርባለሁ ካለ እንደ ቃሉ ነው እኛ ጋር ምንም ነገር ሊለዋወጥ ይችላል እርሱ ግን እንደ ቃሉ ነው ይሄ ደግሞ ብቻ አይደለም ያ ቃል ደግሞ በእኔ ህይወት ሰርቶ አይቸዋለሁ ያ ቃል በማቃቸው ሰዎች ህይወት ሰርቶ አይቸዋለሁ ያለ ጭንቀት በእግዚአብሔር አቅርቦ ሰዎች ሲኖረው አይቻለውኝ የእግዚአብሔር ሲያለብሳቸው አይቻለሁ ሰዎችን እግዚአብሔር ሲመግባቸው አይቻለሁ ሰዎችን እግዚአብሔር በር ከፍቶ ትላልቅ ነገር ሲሰጣቸው አይቻለሁ ሰዎችን እግዚአብሔር ከአመድ አንስቶ ሲያከብር ሰዎችን ባይን አይቻለውኝ ትናንትና ህይወታቸው ላይ የሶስት ብር ሻይ ለመጠጣት ካፌ በር ላይ የማይችሉ ሰዎችን ታሪክ ኢሚዲየትሊ በአቅርቦቱ መውልቶ ሲቀይር አይቸዋለሁ ጌታ ድዎችን ባለጠጋ ሲያደርግ አይቻለሁ ስንት ሰዎች ወደዚህ ያለቀሱ አፖስትል ዛሬ የሚበላ የሚጠጣ የለም ልክ እንደ መጽሐፍ ቅዱስ ውሴት ላይ እንዳሉት ልጆቻችን ነው የቀሩት በቤት በቃ ምን እንብላ ያሉ ሰዎችን ታሪክ በአንድ ምሽት ሲቀይርን የጌታ አንድ አንዱ ለሶስት አራት ብዬ አደለም በሺ በአስር ሺህ በመጣውበት ዘመን አገልግሎት አይቻለውን ሰማያት ሲከፈቱ አይቻለውን ወገኖቼ በቤታቸው ዘይት አላልቅ ሲል ዱቄት አላልቅ ሲል የሚጋገረው እንጀር አላልቅ ሲል እኔ ባይኔ አይቻለሁ ትምህርት የላቸውም ድግር የላቸውም ዘመድ በክርስትና አንቅሮ የተፋቸው የጣላቸውን ሰዎች እግዚአብሔር አንስቶ ርስት ሰጥቶ በር ከፍቶ ዛሬ በብዙ ሚሊየን የሚንቀሳቀሱ ልጆች አይቻለሁ በራሴ ህይወት አይደለም በእኔ አገልግሎት አይቸዋለሁን ጳውሎስ ሲናገር ድሆች ስንመስለኛ ብዙዎችን ባለጠጎች ብዙዎችን ባለጠጋ ሲያደርግ አይቻለሁ የእግዚአብሔር ነገር ላይ እኔ ጥያቄ የለብኝም ለምን እኔ ኑሬዋለሁ የእግዚአብሔርን አቅርቦት ኑሬዋለሁን ለደቂቃ ምፈልገውን አሳጥቶኛ አያውቅም በባለፈው ፕሮቫይድ የሚለውን አራት ፍጭ ሳስተምራችሁ ምን አልኩኝ ፕሮቫይድ የሚለውን ለመሻት ለዲዛይርህ አቅርቦት ስታገኝ አደለ ፕሮቫይድ የሚባለው በውስጥ ለምትፈልገው ለምታስበው በውስጥ ህልም ላለ ነገር አቅርቦት ሲመጣ ወይም የምትፈልገውን ነገር ስታገኘው አቅርቦቱ ተገናኘ ይባላል አራተኛው ፍ አቅርቦቱ በፍጥነት ያለበትን ሲቱሽን ምን ይላል ይቀይራል ልክ ያቺ ሴትዮ ያለኝ በቤቴ እፈኝ ዱቄት ነው እኔና ልጄ በልተን ነገስታ ስራስድት ላይ ያለችው በልተን ነገ ልንሞት አለን ብላ ለነቢዩ እንደተናገረች በቤቷ የነበረውን ታሪክ እግዚአብሔር በአቅርቦቱ ኢሚዲየትሊ ይቀይሮታል መጽሐፍ ሲናገር የድርቁ ዘመን እስከሚያልቅ ሶስት ዓመት ተኩል ዘይቱም ዱቄቱም ምን አላለም ይላል አላለቀ እንደዚህ ቤልንገራችሁ ለ እግዚአብሔር ፈትኑኝ ይላል አ እኔ ቃል ፈትኝዋለሁ በዘመኔ በእግዚአብሔር እስከዝሽ ደቂቃ ድረስ በየስፍራው በየቦታው የምፈልገውን ነገር ሁሉ ሲያዘጋጅ አይቸዋለሁ ጌታ እማቀው አቅርቦት በፈለኩበት ደቂቃ ሁሉ እንደማገኝ ግን አውቃለሁ እኔ እንደዚህ ቤል እኔ ከኖርኩት ብዙ ሁላቸው ሰዎች ከኖሩት ይህን ህይወት ብዙዎቹ አንዳንዶች እዚህ ያሉ አንዳንዶች የሉ ግን ሰዎች ጎትተ በምን ሚሊዮነር ሆን ብትላቸው ሊነግሩ የሚችሉት ጸለየልን እግዚአብሔር ነገራችንን በአቅርቦቱ ሞላ የሚል ይነግረዋል ሰርተን ጥረ ካሉ ባሉበት ያጡታል። ለም በዛ አይደለም ያገኙት እኔ ስለማቅ ነው ያገኙትን ሁሉ ያገኙት በእግዚአብሔር አቅርቦት ነው እናንተም ዛሬም እግዚአብሔር ይህንን መልእክት ለኢትዮጵያ ቤተ ክርስቲያን ሲያመጣ ብዙዎችን ታሪክ ሊቀይር እንዳሰባቃለሁኝ ለምን መጥቼ ቁሜ ከተናገርኩ በኋላ የብዙዎችን በር እግዚአብሔር ከፍቷል ለብዙዎች አቅርቦት አርጓል በቲቪው የማይደወል ስልክ የለም ለእናንተ እዚህ እዚህ እዚሁ እፊታችሁ ቁሜ እያስተማርኩ እንደ ሌላው ጊዜ ቃል መስሎት በግራ በቀኝ እያየ ዋናው በራሴ ነው የምኖረው ዋናው አፖስትል ምንም ሚበልን የሆኖልኝ አያቅም የሚል ሊኖር ይችላል በቲቪ ግን እችን እየተናገርኩ ቲቪው ላይ እጃቸው ጭነው አሚን ያሉ ሰዎች ከደመወዛቸው በላይ የመንግስት ቅጥረኞች ናቸው እኮ ከደሞዛቸው በላይ የማያውቁት አቅርቦት ቤታቸውን ሞላው ይጠሯቸዋል በዛ ይከፈታል በዛ እንደዚህ ይሉታል ያለቀረበለት የለም እዚህም ብዙዎቻችሁ ጋር ደርሷል እግዚአብሔር አቀርባለሁ ሲል በሌላ አማርኛ በእናንተ ብቃትና አስተሳሰብ መኖር አቁማችሁ በእኔ አቅርቦት ላይ ባለ እምነት ምንበሉ ተመላለሱ ለዛ ነው ለነገ ምን አትበል አትጨነቁ ያለው እናንተ ግን ስጸልዩ በሰማይ ያለው አባታችን ስም ምን ይበል ይቀደስ መንግስት ትምጣ ቀጥሎ የዕለት እንጀራችንም ምን ስጠን የዕለት እንጀራ ማለት የሚቆረስ እንጀራ ብቻ ማለት አይደለም የዕለት እንጀራ ማለት በአቅርቦት አኑረን ማለት ነው every ልክ እስራኤል አርባ ዓመት ሙሉ ሰማይ እየተከፈተ በየማለዳው መና እንደሚዘንብለት ኢየሱስ ደግሞ የተናገረው የየለቱ ጉዳያችሁ ከሰማይ አቅርቦ ጋ ይገናኛል እስኪ አንድ ሰው ጮ የኔ ነገር በሉ ከሰማይ ጋር ይገናኛል በሉ የእለት እንጀራችን የሆነ ነገር ስጠን አደለም የየዕለቱ ጉዳያችው ከአባት ነው የሚመጣው ነው ትምህርቱ ጸሎቱ ይሄ ነው የየለቱ ጉዳያችሁ ላይ የየለቱና የሀምስ ዓመት የስልሳ ዓመት እቅዳችሁ ላይ ድግሪው ዶክትሬቱ አይደለም መታመኛ የየለቱን አባት ምን ይላል ያቀርባል የየለቱን ለነጋት ትጨነቁ የየለቱን ምን ስለሚል ስለሚያቀርብ እስራኤል መናን ቦለት ወጥቶ በሩን ከፍቶ መናውን ሰብስቦ አስገብቶ እስኪ ለነገ ደግሞ ትንሽ ላስቀምጥ ይላል አይልም ለነገ ላስቀምስ ቢል ይነቅዛል ራሱ መናው ነገ በሩ መክፈት ነው የሚጠበቅበት እግዚአብሔር ስራውን አይረሳም መመገቡን ምን አይልም አይረሳም? ሐሙስ አስተምር ሰምታችኋል ናሽናል ጂኦግራፊ ላይ ያየሁት ነገር እየጸለይኩ ፊቴ ላይ መጣ ብዬ ናሽናል ጂኦግራፊ ላይ የማያጠቡ እንስሶች እንቁላል የሚጠሉ ወፎች አሉ አዋፋት አለው አደለ እንቁላላቸውን ይጥሉና ይታቀፉታል ይፈለፍላሉ ከፈለፈሉ በኋላ እንደ ሌላው እንስሳ ጡት የላቸው የሚያጠቡት እናታቸው ወይም አባትየው ወደ ጥልቅ ባህር ገብቶ አሳን ያድናል የያዘውን አሳ በዚህ ባንገቱ ተሸክሞ ይዞ እየበረረ ወደ ማን ይመጣል ወደ ልጁ ይመጣል በአፉ በኩል አሳውን ምን ይለዋል ይመግበዋል ያይ ጫጩት ክንፍ አብቅሎ በሮ ራሱ አድኖ እስኪበላ ድረስ እየተሸከመ አምጥቶ ምን ይለዋል ይመግበዋል እሱን አይጄ እንዴት ነው የጌታን መጋቢነት የማናምነው ወፍ እንኳን የወለደውን ልጅ በአፉ ተሸክሞ ወደ ሆዴ አላስገባውም ለልጅ አስቀድም ያበላለው ብሎ ይዞ ከመጣ ፍጥረት ውስጥ የተቀመጠ ሚስጥር እኮነው እግዚአብሔር አባት ከሆነ እንት ቤተሰቡን አያኖርም እንዴት አያኖርም እኛ ከ ቤተሰቡ ነን እናንተ የክርስቶስ ኢየሱስ ቤተሰቦች ናችሁ አል የሚለው መጽሐፍ የእግዚአብሔር ቤተሰቦች ናችሁ ነው የሚለው የእግዚአብሔር ቤተሰቡ የቤተሰቡ አባት እሱ ብቻ የሆነው እሱ ብቻ ነው አባት አንድ ብቻ ነው አባት አ ያለው ጳውሎስ አባት እንዴት ቤተሰቡን ምን አይልም አይመገብም ኢየሱስ ደጋግሞ የተናገረው እነሱን እየመገበ እንዴት እናንተን ጥያቄ ምልክት እንዴት እናንተን የሰማዩ ወፎችን ይመገባል ያንተ አባት እንዴት አንተ ከእሱ አትመገብም የምድር አበቦችን ያለብሳል የማን አባት ያንተ አባት እንዴት አንተን አያለብስህም ኢየሱስ የጠየቀው እንዴት እናንተ ላይ ቀጥሎ ከምድር አበቦችም በሰማይ ላይ ከሚበሩ ወፎችም እናንተ አትበልጡም ለሱ አለ ጌታ እሚበልጥ የለም ከወፍ እንበልጣለን አሜን እስኪ አንድ ሰው በዚህ ወራት በሉ በህይወቴ ላይ የሚከፈተው ደጅ እስከ ፍጻሜ ድረስ ያኖረኛ በሉ እግዚአብሔር በሉ በዚህ ወራት በሉ በቃሉ ቀስቅሶኛል አንቅቶኛል ዘመኔ ሁሉ በአቅርቦቱ ይሞላል ይሞላል በእግዚአብሔር አቅርቦት ውስጥ ካላችሁ እጥረት ይጠፋል በምረበዳ አንዳች ነገር ምን አላለም አልጎደለባቸው በምን ቦታ ነው ያሉት በምድረ በዳ ከሚፈልጉት ነገር ግን ምን አልጎደለም አንዳች ነገር አልጎደለም ወንች ሰዎች በራሳቸው ጥረት ሲኖሩ ሁልጊዜ ጉድለት ውስጥ ናቸው ጉድለታቸውን ለመሙላት ይሮጣሉ ይደክማሉ ይጥራሉ ይዘላሉ እንቅልፍ ያጣሉ ሰው ይበድላሉ ይነጥቃሉ እኮ ከሰው ገንዘብ ለምን ቤታቸው ውስጥ ያለውን ጉድለት ለማጥፋት እኔ የሚገርመኝ በግብፅ ምድር እስራኤል አልጎደለበትም አይልም በግብፅ ምድር እስራኤል በጉድለት ነው የኖረው እግዚአብሔር በመራቸው በነዛ አርባ ድንቅ አመታት ግን እስራኤል አንዳች ነገር ምን አላለበትም አልጎደለበትም አንዳች ነገር አውከ አንዳች ምን ነገር በቤታቸው በኑሯቸው ምን አላለም አልጎደለም እንደዚህ አዳም በየደንገነት በእግዚአብሔር አቅርቦ ሲኖር ጉለት ነበረ ማጣት ነበረ በድካም ነው እንጀራውን የሚበላው ብትሉኝ አይደለም እግዚአብሔር ሁሉን አዘጋጅቷል እስራኤል አርባ አመት አንዳች ምን አላለበትም አልጎደለበትም ሚስጥሩ ምንድን ነው በእግዚአብሔር አቅርቦት ነው የሚኖረው በእግዚአብሔር አቅርቦት ውስጥ ብቻ ነው ሙላት ያለው ከእግዚአብሔር አቅርቦት ግን ስትወጡ የትምህርት ቤት ክፍያ ስጨርሱ የቤት ክራዩ በዚህ ይከፈታል ክራዩን ስጨርሱ እከሌታመመ ተብሎ ብድር ትገባለ ብድሩን ገና ሳጨርስ ደግሞ ሰይጣን በዚህ ሲከፍትብህ በዚህ ሲከፍት በዚህ ደፈንኩ ስትል የእርግማን ህይወት ማለት ይሄ ነው ከዛ ትበደራለ ሩጠ በዛ ትሄዳለ ከዛች ታመጣለ የቤክራይ ትሸፍናለ ከዛ ትነጥቃለ ለልጅ አስቤዛ እንዳረክ የትምህርት ቤት ሲደርስ ወደዛ ትሮጣለ ስንቱ ጴንጤ ነው ኮሚስተር አረገዘች ሲባል የሚያለቅስ ለምን በራሱ ነው የሚኖረው በእግዚአብሔር አይደለም በራስ መኖር አሁንም ደግሜ ነው የምነግራችሁ ዋጋ ያስከፍላችኋል አባት አላችሁ በእርሱ መኖር ልመዱ ጳውሎስ ሐዋርያ ሥራ ምዕራፍ አስራ ሰባት ላይ ምን አለ አንዳችን እንደሚጎለው እርሱ በሰው እጅ ምን አይልም እግዚአብሔር አይገለገልም ሰማይ ዙፋኑ ምድር የእግሩ መርገጫ ነው ለሱ የሚመጥን ምን አይነት ቤት ተሰሩለት አላችሁ ቀጥሎ እንደዚያ ያለነውም የምንኖረውም የምንንቀሳቀሰውም በማን ነው በእርሱ ነው ያለነው የምንኖረው ደግሞ ምን ምንለው የምንንቀሳቀሰው እንኳን በማን ነው በእርሱ ነው ይሄን ነው ጭንቅላታችሁ እውቅና ሊሰጥ የሚገባው በራሱ እንደኖረ በራሱ እንደሚመገብ በራሱ ቤተሰቡን እንደሚመራ በራሱ ህይወቱን አስልቶ አካፍሎ ደምሮ እንደሚኖር አዛብ እንዳትሆኑ እኛ የምንኖረው በሱ ነው ያለነው በሱ ነው የምንንቀሳቀሰው ራሱ በማን ነው በሱ ነው ይህን ሁሉ የፈጠረ አምላክ እንደዚህ ትልቅ ነው ብለን እንዳናስብ አለኮ ጳውሎስ ላቴና ሰዎች እርሱ ግን ቅርባችን አለ አጠገባችን ነው አጠገባችን መሆኑን ላሳያችኋልና ያላችሁት የምትንቀሳቀሱት የምትኖሩት እንኳን በማን ነው በሱ ነው ክርስቲያን ስሙን እግዚአብሔር ጋር እየቆያችሁ እየቆያችሁ እግዚአብሔር ጋር ስላችሁ ቸርች እየቆያችሁ አይደለም ቸርች መቆየትና እግዚአብሔር ጋር መቆየት ይለያያል ቸርች መቆየት ቁጭ ብሎም ፖለቲከኛ ይሆናል ቸርች ውስጥ ቸርች ውስጥ ቁጭ ብሎ ኑሮ ቸርች ውስጥ ቁጭ ብሎ ኑሮ ውስጡ ያለው አጋንንት ያለበት ሰው አለ ተራጋሚ ደብተራ ከአጋንንት ጋር የሚሰሩ አሉ ቸርች ቁጭ ብለው ኑሮ ከቸርች ጋር መኖር አላልኩም እኔ ሀምሳ ዓመት አለው ቸርች አርባ አመቴ ነው ስመጣ ጥቁር ነበር ጸጉሬ ነጭ ሆነ የሚል ሰው አይደለም ከቸርች ውስጥ መኖርና እግዚአብሔር ጋር መኖር ይለያ እግዚአብሔር ጋር መኖር ነው ምላችሁ እግዚአብሔር ጋር መኖር ስትጀምሩ ምን እንደሚሆን ታውቃላቸው ይወታችሁ እየኖራችሁ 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 እግዚአብሔር ጋር ስትመጡ የሚገባችሁ ነገር ህይወታችሁ በእናንተ እጅ እንዳልሆነ ህይወታችሁ በእሱ ቁጥጥር ስር እንደሆነ ነው የሚገባችሁ እግዚአብሔር ጋር በጣም እየኖራችሁ ስትመጡ አንድ መረዳት ጋር ትደርሳላችሁ ያምደርሱበት መረዳት ዛሬ ሲሰበክ ላይገባችሁ ይችላል ለምን በመኖር ውስጥ የሚገኝ ስለሆነ በመኖር ውስጥ የሚገኝ ስለሆነ እግዚአብሔር ጋር እየኖራችሁ እየኖራችሁ አሁን ዛሬ የማወራችሁ ነገር በመኖር የምታገኙት ነው እየኖራችሁ ስትሄዱ አንድ ሚስጥር ይገባችኋል እግዚአብሔር አባታችሁ እንደሆነ የሚገባችሁ ለፍርድ እንደምትጠበቁ እግዚአብሔር ነገ አለቃትም አለቀውም የሚለው ሰውዬ የእግዚአብሔር ጠላት እንደሆናቸው አደለ ይሄ ስትርቁ የሚፈጠር ነው ቸርች እየኖሩ ግን ከእግዚአብሔር የራቁ ሰዎች ልብ ውስጥ ምን እንደሚፈጠር ታውቃላችሁ እግዚአብሔር ሊቀጣቸው እንደሚጠብቃቸው እግዚአብሔር መንገዳቸውን የዘጋባቸው የሚመስላቸው እግዚአብሔር የሚያሳምማቸው የሚመስላቸው እግዚአብሔር የሚጠላቸው እንኳን በእግዚአብሔር ፍቅር ላይ እንኳን መጠራጠር የሚሰማቸው ሰዎች ቸርች ውስጥ ናቸው ግን ከእግዚአብሔር ሩቅ ናቸው ቸርች ውስጥ ሆነ ለእግዚአብሔር ስትቀርብ ምናልባት ዓመትም 1 10 ዓመትም አምስት ዓመትም አንድ አመትም ይሆናል ቅርበት ነው የሚወስነው ግን ለእግዚአብሔር ከቀረብክ የሚገባ ነገር ዛሬ ምልህ ነው እግዚአብሔር አባት እንደሆነ ነው የሚገባ አሁንም እንደ ስብከት እንደ ትምህርት ስለሆነ ማሆራው እንደ ስብከት እንደ ትምህርት አይደለም ሪል ኤክስፕሪንስ ነው አባትነትና ልጅነት ሪል experience ነው አዲስ ኪዳን ምን ብለናል በፈጣሪና በፍጡር በጌታና በሎሌ መካከል ያለ ህብረት አይደለም ኢየሱስ ያስተማረው አባት አላችሁ እናንተ ደግሞ ምኖች ናቸው? ልጆች ናችሁ አዲስ ኪዳን የአባትና የልጅ ግንኙነት ነው እዚህ ግንኙነት ውስጥ ምደርሱት? አባ አባ ብሎ የሚጮ መንፈስ በእናንተ በሙላት የሚሰራው እግዚአብሔር ጋር ስቆዩ ያኔ ይገባችኋል እግዚአብሔር ምናችሁ እንደሆነ አባታችሁ እንደሆነ እግዚአብሔር አባታችሁ መሆኑን የሚገባችሁ ምን መሰላችሁ ሲያቀር ሲጠብቅ ሲመራ የህይወታችሁ ጅማሬ ላይ አይደለም የህይወታችሁ መጨረሻ ጠርዝ ላይ እኔ አሁን እዚህ ጀምሬ ምናልባት መቶ ምናምን አመቴ ላይ ምን ልትናገር ምን ልሰብክ ትችላለ ብትሉኝ እኔ እርግጠኛ የምሆንባቸው ነገሮች መካከል አንዱ የእግዚአብሔር የማይለወጥ ፍቅርና የእግዚአብሔር አባትነት ነው ይሄ ልቀይሩት አችሉም ለምን ከሱ ጋር ከኖራችሁ መዳረሻችሁ እነዚህ ፖይንት ናቸው ከሱ ጋር ኑራችሁ ፍርድ ከሱ ጋር ኑራችሁ እግዚአብሔር ሲያጠቃችሁ መንገድ ሲዘጋባችሁ እግዚአብሔር ሲቃወመው እንደኖረ ሰው ከሆነ የምጨርሱት በቸርች ነ ከእግዚአብሔር ሩቅ ነ አጠገብ ያለውን ሰው በቸርቹ ነው በለው ከእግዚአብሔር ሩቅ ይኖራል በለው አንተ በለው በቸርች ሁን በለው ግን በለው ለእግዚአብሔር በለው ቅርብ ሁን በለው የምጨርሰው በለው የማይለወጥ ፍቅርና አባትነት ላይ ነው በለው አባትነቱ ላይ ትደርሳላችሁ ዞር ብለስትመለከት እነዚን ሁሉ ቀን የመገበ። የመራ የጠበቀ ያገዘ የረዳ አቅም የሆነ በሁሉም ድምቅ ባለ ታሪክ ውስጥ የምታየው ማንን ነው የእግዚአብሔርን አባትነት ይሆናል አጠገብ ያለውን ሰው አባት አለ በለው ይሄ ነው በለው ያቀርብልሃል አንተ በለው በአቅርቦቱ ለመኖር ከፈቀድክ በለው እግዚአብሔር በለው አትረፍርፎ ያቀርባል በለው እግዚአብሔር አትረፍርፎ ምን ይላል ያቀርባል አባት ነው ወገኖቼ እኔ የሚቀመስ ነገር የሚጠጣ ነገር ሆኖ ውስጣችሁ በገባ ደስ ባለኝ እንደዚህ ብዬ ልንገራ ስለ ኤሌክትሪክ አሁን እዚህ ጋር ትልቅ ቮልት አለ ስለ እሱ ቮልት ሀይለኝነት ብነግራችሁ አይገባችሁ ተነክቶ ነው የሚታወቀው ይገላል አይገላም አደለ ነገር እስኪ ልሞክረው የሚል ሰው አለ ለምን እውቀት ኤክስፕንስ አደለም ስትነካው ይገላል አይገልም ያደርቃል ያነዳል ያጨሳል ያኔ ነው የሚታወቀው የእግዚአብሔርም አባትነት በመነካካት ውስጥ ነው የምታቁት አባት የሚል ከዘፍጠት እስከ ራይ ጥቅስ ፈልገ በማጥናት አደለም በመነካካት ውስጥ እግዚአብሔር ጋር የማያቋርጥ መነካካት ካለ የህይወታችሁ የመጨረሻ ጥጉ ላይ በህይወታችሁ የምትመሰክሩት ቁማችሁ እግዚአብሔር ምንድን ነው አባት ነው የወለደህን ሁሉ አስክዶ እሱ ነው እውነተኛ አባት ያሰኛል እግዚአብሔር በዚህ ወራት ላይ የሚከፍተው ደጅ በህይወታችሁ ዘመን ሁሉ አይታጣም ያም ደጅ የምንደጅ ነው የአባት ያቀርቦ ደጅ ነው በረገጥከው ስፍራ በቆምክበት ቦታ በሄድክበት ከተማ ሁሉ እርሱ ስላንተ ያዘጋጀውን ታያለ እሱ ስላንተ ያቀርባል የህይወት እንቅስቃሴ ሁሉ በአባት አቅርቦ ስር ተያዘ ኢየሱስ የተናገራትን ቃል ልናገርና እንደዚህ ያለ ማንንም አልፈራም አደለም አባቴ ከማንጋ ከእኔ ጋር አለ እንደዚህ ቤል እንገራችሁ አንድ ገና የአምስትና የስድስት አመት ህጻን ልጅ አባቱ ይዞት ወደ ካፌ ሲሄድ ታውቃላችሁ የሚሰማው ውስጡ ምን እንደሚሰማው ታውቃላችሁ እኔ ልጅ ያለው አባቴ ይዞኝ ይሄዳል ካፌ ይዞኝ ሲሄድ የሆነ ቦታ ይዞኝ ሲሄድ የሚሰማኝ ማላቀው ኮንፊደንስ አለ ማን ስላለ ካጠገቤ አባቴ ስላለ ኢየሱስ ምን አለ እኔ ማንንም አልፈራም? አልፈራ ምንድን ነው አባቴ ከማን ጋር ከእኔ ጋር ፍርሃትን የሚያጠፋው የእሱን አባትነት ጥላ ውስጥ መንቀሳቀስ ከጀመራችሁ ነው ደግም የምነግራችሁ በእነዚህ ወራት እግዚአብሔር የሚከፍተው ደጅ በህይወታችሁ ዘመን አይታጣም አሻራው ታትሞ ከእናንተ ጋር ይኖራል ምልክቱ ከዘመናችሁ ላይ በኢየሱስ ስም አይጠፋም እግዚአብሔር በነቢያቱ ትንቢት ምን ነበር መሻቱ መጀመሪያ ህዝበ ምእመናን ነው የእግዚአብሔር መሻት እግዚአብሔር ህዝበ ምእመናን አይደለም ህዝበ ምእመናን መሻቱ አይደለም ህዝበ ምእመናን ባፉ ቃል ሊፈጥር ይችላል ኢምቢሊየንስ ትሪሊየንስ ትንቢቱ ግን የሚል ነው ሴትና ወንድ ልጆች ይሆኑልኛል የሚል ነው ህዝበ ምእመናን አይደለም እግዚአብሔር እየፈለገ ያለው እግዚአብሔር ልጆች ነው የፈለገው ከመንፈስ ያፈሳሉ በስጋ ለባሽ ላይ ብሎ ምን አለ በሴትና በወንድ ምኖቼ ላይ ልጆቼ ላይ ራይ ምራፍ ሁለት ላይ ምን አለ ሴትና ወንድ ልጆች ይሆኑልኛል እኔ ምን ሆናቸዋለሁ አባት ህዝበ ምን አይደለም የእግዚአብሔር ጥያቄ ወንድሜ እግዚአብሔር የራሱ ዲኤንኤ ያለባቸውን ልጆች ነው የፈለገው ለዛኑ ዳግመኛ ካልተወለድክ ወደ እግዚአብሔር መንግስት ምን አትልም አትገባም? እኛ እኮ ምን ሁነና አለኮ ዮሐንስ ሲናገር ልጆች ነን አደለም ይላል ጳውሎስ መጥቶ ምን ልጆች ከሆናችሁ እናንተ ምኖች ናችሁ ወራሾች ናችሁ እግዚአብሔር ወራሾቹን ልጆቹን ነው የፈለገው እኔ ምን ሆናቸዋለሁ አባት እሆንላቸዋለሁ ታደ ኮቨናንት አባትነት ውስጥ እጥረቱን ታጡታላችሁ ምን ከኖራችሁ አባትነት ውስጥ ከኖራችሁ የከበረው ነገር ምን እንደሆነ ታቃላችሁ ሰው ጌታዊ ላገልግል እውነት ነው ማገልገል በጣም ጥሩ ነው ከማገልገል በላይ ልጅነት ላይ ስታንድ ማድረግ ይቀድማል ልጆች ናቸው ከዛ በኋላ ከፍቅር በመነጨ ስጦታና ጸጋ ወደ አገልጋይነት የሚመጡት አገልጋይነት አይደለም ታላቅ ታላቁ ምንድን ነው ልጅነት ለዘላለም የሚኖርበት ማንነት ምንድን ነው ልጅነት እግዚአብሔር ለዘላለም በዘላለማዊ በዛኛው ዘላለም ውስጥ እግዚአብሔር ምን ሆኖ ተገልጦ ይኖራል አባት እኛ ምን ሁነን ተገልጠን እንኖራለን ልጆች በተገለጥን ጊዜ እርሱን እንደምንመስል በእርግጥ ምን እንላለን አለ እናውቃለን ማንን ልጁን ኢየሱስን ምሰሉ ልጅ ምሰሉን ይተባሉ ዘላለማዊው ሚስጥራው ያሰራሩ አባትነትና ምንድን ነው ልጅነት የሚል ሰማይ የምንሄደው እግዚአብሔር ብርሃን ሁኖ የሆን ነገር ላይ ቁጭ ብሎ እኛ ደግሞ እዝጎ እያለ ራቅ ብለን ክብሩ እንዳያጠፋን ተብሎ ራቅ ተብሎ አቤት እያል እንደዚህ ልንገረም አደለም ሰማይ ልንኖር ነው የምንሄደው ሊስንቶሚ ሰማይ የምንኖርበት ሚስጥር ግን እሱ አባት ነው እኛ ምኖች ነን ልጆቹ ነን ሊያስደምመን አደለም ኑ ሰማይ ያለው ከእኔ ጋር እንድትኖሩ አደል ያለው ጌታ ስፍራ ላዘጋጅላችሁ ምን ላለሁ ምን እንድትሉ እንድትኖሩ እዝጎ እያሉ መዋል አደለም ኑሮ ሰው በአባቱ ቤት እንደሚሆነው እና ክብር እንድትመላለሱ ነው እግዚአብሔር ሰማይ የሚባለውን አዲስ አለም የፈጠረው። እሱ ሚስጥር ላይ መድረስ አለባችሁ የምትደርሱትም ነገ እየገባችሁ እየተነካካችሁ ከእግዚአብሔር ጋር በሄዳችሁ ቁጥር እምደርሱባትም ሚስጥር ናት እግዚአብሔር የእኔ ምኔ ነው አባቴ እኔ ልጅ ነኝ የሚል ነው ኢየሱስ ጌታ ነው ደግማቸው እግዚአብሔር አባቴ ነው ባሉ እስኪ እግዚአብሔር የኔ አባት ነው በሉ በዘመኔ ሁሉ በሉ ይጠብቀኛል በሉ በዘመኔ ሁሉ በሉ ይመራኛል በሉ በዘመኔ ሁሉ በሉ ያቀርብልኛል በሉ አባት ነው እግዚአብሔር